አንቺ ናሰጠም ለዘንዶበት ያንዋ ልጆች ነን ንገሯት ለምስ ኢትዮጵያ ኢትዮጵያና እናታገ አፍሪካዊ ቀለሟታና ማገ ሰንደቅሽ ከፍ ይበል አሸብርቆ ይመር ለክብርሽ ቦታ ጀግና ወታደ እንዳንበሳ ለቃ ግብጽ ኤርትራና ሶማሊያ ኢትዮጵያን ወደ ቀይ ባህር እንዳትመጣ ለማድረግ ያለመ የሶስትዮሽ ግንባር ማቋቋማቸውን ይፋ አደረጉ። ትላንት የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ይህንን ጸረ ኢትዮጵያ ግንባር በይፋ ወቁልን ሲሉ ፎቶ ተነስተው ለቀዋል። ኢትዮጵያና ህዝቦቿ ወደ ቀይ ባህር ሲቀርቡ ከመአየት ሞት ይሻለናል ያሉት ሶስቱ መንግስታት የአፍሪካ ቀንድን ወደ አስከፊ ቀውስ ለማስገባት ያላቸውን ጥማት አረጋግጠዋል። ለመሆኑ ግብጽና ሳተላይቶቿ ተደምረው እንኳን ኢትዮጵያን ወደ ቀይ ባህር ከመመለስ ማስቆም ይችላሉ ወይ? ኢትዮጵያስ እነዚህን እንቅፋት ሊሆኑባት የተዘጋጁ መንግስታትን ምን ማድረግ አለባት? በተለይ ኢሳያስ አፈወርቂ አገዛዝ ዝም ሊባል ይገባል ወይ? የዛሬው ጂኤምኤን መረጃ ቀዳሚ ጉዳያችን ነው። ለተማክሰኞ መስከረም 14 ቀን 2017 ዓመተ ምህረት ጤና ይስጥልን ክቡራን ቤተሰቦቻችን እንደምን ዋላችሁ? ይህ ጂኤምኤን ኢትዮጵያ ነው። እንኳን ደህና መጣችሁ። ለታዩን ጂኤምኤን መረጃ ከዚህ ሰዓት አንስቶ ማቅረብ እንጀምራለን። በቆይታችን አገር አቀፍና ዓለም አቀፍ ጉዳዮችን ተሰማላችሁ። በእያላችሁበት መልካም ቆይታ እንዲሆንላችሁ ከልብ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች በትላንትናው ዕለት ወደ ሶማሊያ መግባቱ የተነገረው የግብጽ ጦር መሳሪያ በውስጡ ስላካተታቸው ዝርዝር መረጃዎች እየወጡ ይገኛል። በዚህም በርካታ የሶማሊያ መገናኛ ብዙሃን እንዳስነበቡት ግብጽ ላከች የተባለው የጦር መሳሪያ ከፕሮፓጋንዳ ባለፈ በውስጡ ምንም የተለየ አስፈሪ የሚባል የመሳሪያ አይነት የለውም ሲሉ ዘግበዋል። መሳሪያዎቹ በዋነኛነት ጊዜ ያለፈባቸውና ሶቪየት ህብረት በሁለተኛው የዓለም ጦርነት ወቅት ተጠቀመባቸው የነበሩ እንደሆነ ተገልጿል። ይህም ሶማሊያ ጊዜው ያለፈበት የግብጽ ወታደራዊ መሳሪያዎችና ጥይቶች የቆሻሻ ማጠራቀሚያ ሆናለች የሚል ወቀሳን አሰንዝሯል። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የሀገራቸው ጦር በሊባኖስ ወታደራዊ ዘመቻ መጀመሩን ይፋ አደረጉ። ሊባኖሳውያን በሂዝቦላ ላይ የሚደረገው ዘመቻ እስኪጠናቀቅ ወታደራዊ ኢላማ ከሆኑ ቦታዎች ለቀው እንዲወጡ ኔታንያሁ አሳስበዋል። ትላንት እስራኤል ሀብላ ጀምራለች በተባለው የሁለቱ ወገኖች ጦርነት በትንሹ 230 የሚሆኑ ሊባኖሳውያን ተገለዋል። አሜሪካም የጦር ሰራዊቷን ወደ መካከለኛው ምስራቅ አንቀሳቅሳለች። ኢራን ጦርነት ለማንም አይበጅም ብዬ ነገሮችን በትግስት ለማለፍ ብሞክርም እስራኤል ለሁሉን አቀፍ ጦርነት እየጋበዘችኝ ነው ስትል አስታወቀች። ለተመድ ጠቅላላ ጉባኤ አሜሪካ የገቡት አዲሱ የኢራን ፕሬዝዳንት እስራኤል በሊባኖስ የጀመረችው ወታደራዊ ዘመቻ የመካከለኛው ምስራቅ ትልቁን ጦርነት ያስነሳል ሲሉ አስጠንቅቀዋል። ይህ በእንዲህ እንዳለ እስራኤል በቀጣይ አፈሙዟን የምታዞርብኝ ተረኛ ሆናለሁ ብላ እየሰጋች ያለችው ግብጽ እስራኤልን ግጭት ጠማቂ ስትል ዘልፋለች። ካይሮ መካከለኛውን ምስራቅ ወደ አስከፊ ቀውስ እየወሰደች ያለችው እስራኤል በቃሽ ልትባል ይገባል ስትል ዓለም አቀፉን ማህበረሰብ ተማጽናለች። ሩሲያ የጦር መሳሪያዎችን ጭኖ ወደ ዩክሬን ሲጓዝ የነበረን ግዙፍ ዕቃ ጫኝ መርከብ በሚሳኤል ማውደሟን ይፋ አደረገች። ሞስኮ መርከቧ በውስጧ ከምዕራባዊ ያለ ኪየቭ የተበረከቱ በርካታ የጦር መሳሪያዎችን ይዛ እንደነበር አክላለች። ከውስን ቀናት በፊት ወደ ግብጽ ስንዴ ጭኖ ሲጓዝ የነበረ መርከብን ሩሲያ በሚሳኤል መምታቷን ፕሬዚደንት ቮሎዲሚር ዘለንስኪ ማሳወቃቸው ይታወሳል። ክቡራን ቤተሰቦቻችን የጂኤምኤን ኢትዮጵያ የዩቲዩብ ገጽን ላይክ፣ ሼር እንዲሁም ሰብስክራይብ እንድታደርጉ በትህትና እንጠይቃችኋለን። አሁን ወደ ዝርዝሮቹ እናልፋለን። በእያላችሁበት መልካም ቆይታ እንዲሆንላችሁ ከልብ እንመኛለን። መልካም ጊዜ። ግብጽ፣ ኤርትራና ሶማሊያ ኢትዮጵያን ወደ ቀይ ባህር እንዳትመጣ ለማድረግ ያለመ የሶስትዮሽ ግንባር ማቋቋማቸውን ይፋ አደረጉ። ትላንት የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ይህንን ጸረ ኢትዮጵያ ግንባር በይፋ ወቁልን ሲሉ ፎቶ ተነስተው ለቀዋል። ኢትዮጵያና ህዝቦቿ ወደ ቀይ ባህር ሲቀርቡ ከማየት ሞት ይሻለናል ያሉት ሶስቱ መንግስታት የአፍሪካ ቀንድን ወደ አስከፊ ቀውስ ለማስገባት ያላቸውን ጥማት አረጋግጠዋል። ለመሆኑ ግብጽና ሳተላይቶቿ ተደምረው እንኳን
ኢትዮጵያን ወደ ቀይ ባህር ከመመለስ ማስቆም ይችላል ወይ? ኢትዮጵያስ እነዚህንም ቀፋት ሊሆኑባት የተዘጋጁ መንግስታትን ምን ማድረግ አለባት? በተለይ የኢሳያስ አፈወርቂ አገዛዝ ዝም ሊባል ይገባል ወይ? ግብጽ፣ ኤርትራና ሶማሊያ አዲስ የሶስትዮሽ ህብረት መመስረታቸውን ለመጀመሪያ ጊዜ በይፋ አሳውቀዋል። ይህም ኢትዮጵያ የቀይ ባህር መዳረሻን እንዳታገኝ በሚል የተመሰረተ ወዳጅነት መሆኑ ተነግሯል። የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ከተመድ ጠቅላላ ጉባኤ ጎን ለጎን ትላንት በኒውዮርክ ተገናኝተው ይፋዊ ፎቶግራፎችን በመነሳት የዚህን ጸረ ኢትዮጵያ ጥምረት ይፋ አድርገዋል። ሶስቱ መንግስታት ኢትዮጵያ የባህር በር የሌላት ሆና እንድትቀጥል ያላቸውን ቁርጠኝነት ገልጸው ወደ ቀይ ባህር ስትመጣ ከማየት መሞትን እንመርጣለን የሚል መልእክትን አስተላልፈዋል። ኢትዮጵያ በቀይ ባህር ላይ ያላትን ታሪካዊና ስትራቴጂካዊ ፍላጎት ለማደናቀፍ በሚል የተመሰረተው ጥምረቱ አፍሪካ ቀንድ ወደፊት መረጋጋት ላይ ከፍተኛ ስጋት እንደሚፈጥር በመገለጽ ላይ ይገኛል። በአባይ ወንዝና ዳሴው ግድብ ውዝግብ በዓለም የዲፕሎማሲ መድረክ በኢትዮጵያ ከባድ የሚባል ሽንፈትን የተጎናጨው የአብዱልፈታህ አልሲሲ መንግስት ሁለቱን የአፍሪካ ቀንድ አነስተኛ ሀገራት ይዞ የውር ድንብር ጉዞን በይፋ ጀምሯል። በኢሳያስ አፈወርቂ ፈላጭ ቆራጭ ያገዛዝ ቀንበር ውስጥ የምትገኘው አስመራም ያላንዳች ተጨባጭ ምክንያት ኢትዮጵያን ለመውጋት ከነዚህ መንግስታት ጋር ተሰልፋለች። የዚህ ጥምረት መመስረት ወሳኝ ጥያቄን ያስነሳል። እሱም ግብጽና ሳተላይቶቿ በእውነት ኢትዮጵያ ወደ ቀይ ባህር እንዳትገባ ሊያስቆሟት ይችላሉን የሚለው ነው። ባጭሩ መልሱ በጭራሽ የሚል ነው። አዲስ አበባ ከዚህ ታሪካዊ የባህር በር ስምምነት ላይ ለመድረስ ያለፉት በርካታ ጊዜያት በሚገባ ስትዘጋጅ እንደመጣች ይታወቃል። አራት ኪሎ በዚህ ጉዳይ ላይ ያለው አቋም በሁለት የአፍሪካ ቀንድ ደካማ መንግስታትና ጋላቢያቸው ጫና የሚቀለበስ አይደለም ሲሉ ለመንግስት ቅርበት ያላቸው አካላት ያስረዳሉ። ከዚህ ባለፈም እነዚህ ሶስት አገዛዞች እነሱ ህብረት እንዳላቸው ሁሉ ኢትዮጵያ ምናልባትም ከነሱ ወገን ጋር ሲነጻጸር ጠንካራ ከሚባሉ አጋሮች ጋር ህብረት እንደሚኖራት ማሰብ አለመቻላቸው የሶስትዮሹ ጥምረት ኢትዮጵያን ወደ ቀይ ባህር ከመምጣት ማስቆም የማይችልበት አንዱ ምክንያት እንደሆነ ይገለጻል። በቅርብ ጊዜያት ወዲህ እንኳን እያነሳን ያለ ነው የወደብ ጥያቄ ጉዳይ አለ። ይሄ የወደብ ጥያቄ ጉዳይ በቀጥታ ተያያዥነቱ ከኢኮኖሚ ነው። ብዙ ጫጫታ ቢኖርበትም ዞሮ ዞሮ ለዚህ የሚከፈል ነገር ካለም ከፍለን ኢትዮጵያ ወደብ ባለቤት መሆን አለባት በሚል ነው። አማራጭ የማግኘት ብቻ አይደለም። ወደብ ከሆነ ፖርት ሱዳንም፣ ላሙም፣ ባይዶዋም፣ በርበራም በሙሉ መጠቀም እንችላለን። እነሱ ለማድረግም ነው የምንሞክረው። ሲ አክሰስ ግን አንድ የተወሰነ ቦታ ላይ ማግኘት አለብን፣ ይቅር ቦታ ላይ። አራተኛው ትክክለኛ ጊዜ አሁን ነው። ካይሮ፣ አስመራና ሞቃዲሾ እንቅፋት ለመሆን ሙከራ ላይ ቢገኙም የኢትዮጵያ ስፋት ሀብትና ስትራቴጂካዊ ጥምረት ግን የነዚህን ሶስት መንግስታት ቀይ ባህርን ከኢትዮጵያ የማራቅ እቅድን ለመተግበር አስቸጋሪ እንደሚያደርገው ይታመናል። የግብጽ ጦር በጋዛ ድንበር እስራኤል የደቀነችበትን ከፍተኛ ስጋት ፍርሃት ሙሉ ትኩረቱን በዛ ላይ ማድረጉ ከኢትዮጵያ ጋር በቀጥታ የመጋጨት አጋጣሚው የማይመስል እንደሆነ በርካቶች ይስማማሉ። ይልቁንም ግብጽ በውክልና ጦርነቶች ማለትም በኢትዮጵያ ውስጥ ያሉ አማጽያንን መደገፍ ወይም ኤርትራ የማተራመስ እንቅስቃሴ እንድትጀምር ልትጠቀም ትችላለች። ለአብነት በኢሳያስ አፈወርቂ የሚመራው የኤርትራው አገዛዝ ድንበር ተሻግሮ የተስፋፊነት ሙከራ ሊያደርግ እንደሚችል ይገመታል። እስካሁን እያደረገ እንዳለው በውስጥ ጉዳይ ጣልቃ በመግባት የአማጽያን እንቅስቃሴን በመደገፍ የሚታወቅበትን የማተራመስ ሚና ሊያስፋፋ እንደሚችል ይታሰባል። ስለሆነም ግብጽ ሁለቱን ተላላኪ መንግስታት በመጠቀም ኢትዮጵያ ላይ ጫና ለማሳደር የውክልና ጦርነት እንደምታስፋፋ እንዲሁ ይገመታል። ከዚህ ባለፈ ግን ኢትዮጵያን ፊት ለፊት ደፍረው ወደ ቀይ ባህር የምታደርገውን ጉዞ ያስቆማሉ ተብሎ አይታሰብም። ይህ እንዳለ ሆኖ ግን አሁን ካለው ቀጠናዊ ለውጥ አንጻር ኢትዮጵያ ጥቅሟን ለማስጠበቅና የሶስትዮሹ ጥምረት የሚያስከትለውን ስጋት ለመከላከል የሚያስችል ተመጣጣኝ እርምጃዎችን መውሰድ እንዳለባት የቀንዱን ጉዳዮች የሚከታተሉ ተንታኞች ያስቀምጣሉ። በተለይ ኢትዮጵያን በእጅ አዙር ለምን አልመራሁም በሚል ኩርፊያ ጠላትነቱን በየቀኑ እያሳየ ያለው የአስመራው አምባገነን ኃይል ተገቢውን ትምህርት እንዲያገኝ ማድረግ እንደሚገባ ይጠቁማሉ። የኢሳያስን ፈላጭ ቆራጭ አገዛዝ የሚቃወሙ እንደ ብርጌድ ናሙዱ ያሉ ኃይሎችን መደገፍ እንደሚገባ ይነሳል። ኢትዮጵያ ለዚህ ጠንካራ ስብስብ ስትራቴጂካዊ ድጋፍ በማድረግ አገዛዙን ለማዳከምና የአፍሪካ ቀንድን የማተራመስ አቅሙን መምታት እንደሚገባ ይገለጻል። በተጨማሪም በኤርትራ ለሚገኙ የቀይ ባህር አፋር ህዝቦች ነጻነት የሚታገሉትን ቡድኖች
መደገፍና ማስተጣጥ ባስመራው አገዛዝ ላይ ተጨማሪ ጫና ለመፍጠር ያስችላል። ከዚህ ባሻገርም ላለፉት 3 አስርት ዓመታት ያስመራው አገዛዝ ካለም እንዲገለል ሲተገበር የነበረውን ቅድ መልሶ ማምጣት እንደሚያስፈልግ ይነሳል። ለዚህ ደግሞ ከአሜሪካ መንግስት ጋር መስራት የሚቻልበት አማራጭ ሰፊ ነው። የውጭ ስጋቶችን በብቃት ለመመከት ከተፈለገ የኢትዮጵያ የውስጥ ሰላም አስፈላጊ መሆኑን የሚያነሱ ተንታኞች በኢትዮጵያ መንግስትና አማጺ ቡድኖች መካከል በተለይም በአማራና ኦሮሚያ ክልሎች እየተካሄዱ ያሉ ግጭቶችን ማስቆም እንደሚገባ፣ እነዚህን የውስጥ ግጭቶች በውይይትና በርቅ መፍታት ኢትዮጵያ በውጫዊ ተግዳሮቶች ላይ እንድታተኩርና ስትራቴጂካዊ አቋሟን እንድታጠናክር ያስችላታል። በሀገር ውስጥ መረጋጋትን ለማስፈን ደግሞ መንግስት ከአማጺ ቡድኖች ጋር የሰላም ውይይት ለማድረግ ቅድሚያ መስጠት እንዳለበት ያስቀምጣሉ። በአትላንቲክና ሁለት ወደ ሶማሊያ መግባቱ የተነገረው የግብጽ የጦር መሳሪያ በውስጡ ስላካተታቸው ዝርዝር መረጃዎች ይወጡ ይገኛል። በዚህም በርካታ የሶማሊያ መገናኛ ብዙሃን እንዳስነበቡት ግብጽ ላከች የተባለው የጦር መሳሪያ ከፕሮፓጋንዳ ባለፈ በውስጡ ምንም የተለየ አስፈሪ የሚባል የመሳሪያ አይነት የለውም ሲሉ ዘግበዋል። መሳሪያዎቹ በዋነኛነት ጊዜ ያለፈባቸውና ሶቪየት ህብረት በሁለተኛው የዓለም ጦርነት ወቅት ተጠቀመባቸው የነበሩ እንደሆነ ተገልጿል። ይህም ሶማሊያ ጊዜው ያለፈበት የግብጽ ወታደራዊ መሳሪያዎችና ጥይቶች የቆሻሻ ማጠራቀሚያ ሆናለች የሚል ወቀሳን አሰንዝሯል። ሶማሊያ ከሰሞኑ ግብጽ ወታደራዊ ጦንቻዋን እንድታወዛውዝ በሚል የላከችላት መርከብ ሙሉ መሳሪያ እጅግ አሳፋሪ የሆነ ችግር እንደገጠመው ተሰምቷል። የሶማሊያ ወታደራዊ መረጃ አገልግሎት ምንጮች እንደሚሉት ከግብጽ ያገኙአቸውና ብዙ የተወራላቸው የጦር መሳሪያዎች አብዛኞቹ ጊዜ ያለፈባቸው ቅርሶች ከመሆናቸው ባለፈ በትክክል ስለመስራታቸው ጥርጣሬን የሚያጭሩ መሆናቸውን አንዳንድ የሶማሊያ መገናኛ ብዙሃን አስነብበዋል። ይህም በሶማሊያ ባለስልጣናትና ወታደራዊ አመራሮች ዘንድ ቅሬታ መፍጠር ከመቻሉ በላይ እንዳሳፈራቸው ጽፈዋል። አንዳንድ የሶማሊያ መንግስት ላይ ትችት የሚሰነዝሩ አካላትም ሶማሊያ የመከላከል አቅሟን ለማጠናከር ዘመናዊ መሳሪያን ከመቀበል የግብጽ ጊዜ ያለፈባቸው ወታደራዊ መሳሪያዎች መወርወሪያ ሆናለች ሲሉ ሐሳባቸውን አጋርተዋል ተብሏል። እነዚህ መሳሪያዎች በአብዛኛው ከሁለተኛው የዓለም ጦርነት በኋላ ጡረታ የወጡ ናቸው ተብሏል። በርካቶች ማህበራዊ ሚዲያ ላይ እየተቀባበሉት ያለው የመሳሪያ አይነት በሶቪየት ህብረት ለመጀመሪያ ጊዜ በ1938 የተዋወቀውና በሁለተኛው የዓለም ጦርነት ጥቅም ላይ የዋለው ሶቪየት ባለ 122 ሚሜ ሃውትዘር መድፍ ነው። ይህን ይዘን ነው ወይ ኢትዮጵያን የምንዋጋው ሲሉ ተሳልቀዋል። ሶማሊያ የምትጠብቀው የተራቀቀና ዘመናዊ መሳሪያ እንጂ መጣያ ቦታ ያጡትን አይደለም ሲሉ ተሳልቀዋል። አንዳንድ የሶማሊያ የፖለቲካ ተንታኞች ወደ ኋላ የተመለስን ይመስላል፣ ድንበራችንን ለመጠበቅ መድፍ ጠይቀን ይልቁንም ታሪካዊ ቅርስ አግኝተናል ሲሉ ጉዳዩን በፌዝ መልክ ገልጸውታል። የድሮው ሃውትዘር ከዛገ በርሜልና ጊዜ ያለፈበት አሰራር ጋር አንዳንዶቹም ቢሞከሩ እንኳን አይተኩሱም ተብሏል። ግብጽ የጦር ሙዚየሞቿን ስታጸዳ ያገኘችውን ሁሉ እንደላከች ተሰምቶናልም ያሉ አሉ። ጋልካሲዮን ኦንላይን የተባለ የሶማሊያ ሚዲያ ሶማሊያን ያረጁ የግብጽ ወታደራዊ መሳሪያዎችና ጥይቶች የሚጣሉበት ቦታ ሲል ገልጿታል። ሶማሊያ ዘመናዊ ጸረ አውሮፕላን ሽጉጦችን፣ መድፍና ጥይቶችን ለመቀበል ተስፋ አርጋ እንደነበር፣ ነገር ግን ያገኘችው በዚህ ዘመን ጦርነት ውስጥ ብዙም የማይፈለጉ ወታደራዊ ቅርሶች ስብስብ እንደሆነ ተገልጿል። የግብጽ የጦር መርከቦች ጸረ አውሮፕላን ሽጉጦችንና መድፍን ጨምሮ በርካታ መሳሪያዎችን ለሶማሊያ ማቅረባቸው መዘገቡ ይታወሳል። ይህም ሶማሊያን የጦር መሳሪያ በማስታጠቅ ኢትዮጵያ ላይ ጫና የመፍጠር የግብጽ ሰፊ ስትራቴጂ አካል እንደሆነ ይታመናል። ነገር ግን መሳሪያዎቹ በአብዛኛው የማይጠቅሙ ቅርሶች መሆናቸው መገለጡ ዓላማው ፕሮፓጋንዳ የመንዛት እንደሆነ አሳይቷል። የግብጽ መንግስት በአሁኑ ጊዜ ከፍተኛ የገንዘብ ችግር ውስጥ እንዳለ ይታወቃል። ስለሆነም ውድ የሚባሉ ዘመናዊ መሳሪያዎችን ለማቅረብ የሚያስችል አቅም የለውም። ስለሆነም እያረገ ያለው በሁለተኛው የዓለም ጦርነት የጦር መሳሪያዎች ለማስፈራራት መሞከር ነው። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የሀገራቸው ጦር በሊባኖስ ወታደራዊ ዘመቻ መጀመሩን ይፋ አደረጉ። ሊባኖሳውያን በሂዝቦላ ላይ የሚደረገው ዘመቻ እስኪጠናቀቅ ወታደራዊ ኢላማ ከሆኑ ቦታዎች ለቀው እንዲወጡ ኔታንያሁ አሳስበዋል። ትላንት እስራኤል ሀብላ ጀምራለች በተባለው የሁለቱ ወገኖች ጦርነት በትንሹ 230 የሚሆኑ ሊባኖሳውያን ተገለዋል። አሜሪካም የጦር ሰራዊቷን ወደ መካከለኛው ምስራቅ አንቀሳቅሳለች።
ኔታንያሁ ለ11 ወራት በጋዛ የተካሄደውን ዘመቻ አሁን ወደ ሰሜን አቅጣጫ በማሸጋገር ሊባኖስ ላይ እንደ አዲስ መጀመሩን አስታውቀዋል። ለሊባኖስ ህዝብ ባስተላለፉት መልእክት ደህንነታቸውን አደጋ ላይ የጣለው ሂዝቦላ ነው ብለዋል። ሂዝቦላ እንደ ጋሻ ሲጠቀማችሁ ቆይቷል። በመኖሪያ ክፍሎቻችሁ ውስጥ ሮኬቶችንና ሚሳኤሎችን አስቀምጧል። ሂዝቦላ ህይወታችሁንና የምትወዷቸውን ሰዎች ህይወት አደጋ ላይ እንዲጥል አትፍቀዱለት ብለዋል። የእስራኤል ጦር ትላንት በሊባኖስ ደቡብና ምስራቅ የሚገኙ የሂዝቦላ ኢላማዎችን ማጥቃት የጀመረ ሲሆን በእነዚህ ቦታዎች የሚገኙ የሊባኖስ ዜጎች በአስቸኳይ ለቀው እንዲወጡ ኔታንያሁ አስጠንቅቀዋል። ኦፕሬሽኑ እንዳለቀም በሰላም ወደ ቤታችሁ መመለስ ትችላላችሁ ሲሉ አክለዋል። በትላንቱ የእስራኤል ጦር የአየር ጥቃት በትንሹ 300 የሚሆኑ ሰዎች እንደተገደሉ ተሰምቷል። ይህን ያህል ሰው በአንድ ቀን ብቻ መገደሉ ዳግማዊ ጋዛን በሊባኖስ ሊያሳየን ይችላል የሚል ስጋትን በበርካቶች ዘንድ ፈጥሯል። እስራኤል ግን የሚከፈለውን ሁሉ ዋጋ ከፍላ ሂዝቦላን እንደምትቀጣ እያሳወቀች ትገኛለች። አሜሪካም ተጨማሪ ወታደሮቿን ወደ መካከለኛው ምስራቅ እየላከች መሆኑን አሳውቃለች። አሜሪካ ቀድሞውንም 40,000 የሚጠጉ ወታደሮች በመካከለኛው ምስራቅ እንዳላት ይታወቃል። አሁን እየመጡ ያሉት ደግሞ ይህንን ጦር ለመደገፍ እንደሆነ ተገልጿል። ኢራን ጦርነት ለማንም አይበጅም ብዬ ነገሮችን በትዕግስት ለማለፍ ብሞክርም እስራኤል ለሁሉን አቀፍ ጦርነት እየጋበዘችኝ ነው ስትል አስታወቀች። ለተመድ ጠቅላላ ጉባኤ አሜሪካ የገቡት አዲሱ የኢራን ፕሬዝዳንት እስራኤል በሊባኖስ የጀመረችው ወታደራዊ ዘመቻ የመካከለኛው ምስራቅ ትልቁን ጦርነት ያስነሳል ሲሉ አስጠንቅቀዋል። ይህ በእንዲህ እንዳለ እስራኤል በቀጣይ አፈሙዟን የምታዞርብኝ ተረኛ ሆናለሁ ብላ እየሰጋች ያለችው ግብጽ እስራኤልን ግጭት ጠማቂ ስትል ዘልፋለች። ካይሮ መካከለኛውን ምስራቅ ወደ አስከፊ ቀውስ እየወሰደች ያለችው እስራኤል በቃሽ ልትባል ይገባል ስትል ዓለም አቀፉን ማህበረሰብ ተማጽናለች። የኢራን ፕሬዝዳንት እስራኤል በመካከለኛው ምስራቅ ሰፋ ያለ ጦርነት ትፈልጋለች፣ እኛንም ወደዚህ ግጭት ለማስገባት ወጥመድ ዘርግታለች ሲሉ ከሰዋል። ማሱድ ፔዜሽኪያን ትላንት በአሜሪካ ለመገናኛ ብዙሃን በሰጡት መግለጫ ኢራን አሁን ያለው የጋዛ ጦርነት ወደ ሊባኖስ ሲስፋፋ ማየት እንደማትፈልግ ገልጸው እስራኤል ግን ሰፋ ያለ ጦርነት እንደምትፈልግ የሚያሳይ ሌላ እርምጃ እየወሰደች ነው ብለዋል። የኢራኑ መሪ ስለ እስራኤል ሲገልጹ መግባት ወደማንፈልግበት ቦታ እየጎተቱ ነው፣ በጦርነቱ ውስጥ አሸናፊ የለም ብለን ብንቆይም ራሳችንን እያሞኘን እንደሆነ እንዲሰማን እያረጉን ነው ሲሉ አስታውቀዋል። ግብጽም ሁሉን አቀፍ ክልላዊ ጦርነት ሊፈጠር ነው ብላ እንደፈራች ተዘግቧል። የግብጽ የውጭ ጉዳይ ሚኒስትር በእስራኤልና ሂዝቦላ መካከል የሚደረገው ውጊያ እያየለ መምጣቱ ሁለንተናዊ ጦርነት ሊፈጠር እንደሚችል አሳይቷል፣ ግብጽን ፍርሃት ላይ ጥሏልም ብለዋል። እስራኤል ከሐማስ ብሎም ከሂዝቦላ ጋር እያደረገች ባለችው ውጊያ ካይሮ ክፉኛ ወቅሳታለች። የውጭ ጉዳይ ሚኒስትሩ በድር አብደላተ የእስራኤልን ቀስቃሽ እርምጃዎች በመካከለኛው ምስራቅ ነገሮች እንዲባባሱ አድርገዋል ሲሉ ወቅሰዋል። ግብጻውያኑ እስራኤል በጋዛ የጀመረችውንና አሁን በሰሜን አቅጣጫ ሊባኖስ ውስጥ የቀጠለችውን ዘመቻ በቀጣይ በደቡብ አቅጣጫ ግብጽ ላይ ልትወስድ ትችላለች የሚል ከፍተኛ ስጋት አድሮባቸዋል። ሩሲያ የጦር መሳሪያዎችን ጭኖ ወደ ዩክሬን ሲጓዝ የነበረን ግዙፍ ዕቃ ጫኝ መርከብ በሚሳኤል ማውደሟን ይፋ አደረገች። ሞስኮ መርከቧ በውስጧ ከምዕራባዊ ያለ ኬብ የተበረከቱ በርካታ የጦር መሳሪያዎችን ይዛ እንደነበር አክላለች። ከውስን ቀናት በፊት ወደ ግብጽ ስንዴ ጭኖ ሲጓዝ የነበረ መርከብን ሩሲያ በሚሳኤል መምታቷን ፕሬዚደንት ቮሎዲሚር ዘለንስኪ ማሳወቃቸው ይታወሳል። የሩሲያ ጦር በምዕራቡ ዓለም የተሰሩ ጥይቶችን ወደ ዩክሬን ሲያጓጉዝ የነበረን መርከብ በተሳካ ሁኔታ እንደመታ የሞስኮ የመከላከያ ሚኒስቴር አስታውቋል። በኪየቭ የኢነርጂ መሰረተ ልማት ላይም ሌላ አስደንጋጭ ጥቃት ማድረሱን አክሏል። ሚኒስቴሩ በሰጠው መግለጫ እንዳስታወቀው የሩሲያ የጦር አውሮፕላኖች፣ ድሮኖች፣ ሚሳይሎችና የመድፍ ኃይሎች 2 የዩክሬን የመሳሪያ ዴፖዎችን ማውደማቸውንና ከምዕራባውያን ሀገራት ለኪየቭ የተሰጡ መሳሪያዎችን ጭኖ በባህር ላይ ሲጓዝ የነበረ የጭነት ማጓጓዣ መርከብን በሚሳይል መምታታቸውን አስታውቋል። ጥቁር ባህር ላይ ሳይመታ አልቀረም የተባለው መርከብ ከየት ወዴት እያመራ እንደነበር አልተገለጸም። ባሳለፍነው ሳምንት ዘለንስኪ ተመታ ያሉት መርከብ ስለመሆኑ የታወቀ ነገር የለም። ነገር ግን ማንኛውም መሳሪያ ጭኖ ወደ ኪየቭ የሚጓዝን መርከብ ተገቢ ኢላማ አርጋ እንደምትመታ ሩሲያ ደጋግማ አሳውቃለች። መረጃውን ያገኘነው ከሩሲያ ዋርቲ ነው።
የተከበራችሁ ቤተሰቦቻችን የዛሬውን ጂኤምኤን መረጃ በዚህ እናበቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ሰላም ቆዩን።